ጤና ይስጥልኝ የተከበራችሁ ተመልካቾቻችን። ዛሬ ደግሞ የትውልድ ሁሉ ተስፋ፣ የትውልድ ሁሉ አለኝታ፣ የትውልድ ሁሉ መጠጊያ የሆነው ጌታ ረድቶን በተለየ ፕሮግራም ወደ እናንተ መተናል። ዛሬ ይዤላችሁ የቀረብኩት አምስት ነፍሰጡሮችና አንድ የስነ ልቦና ባለሙያ ነው። ከነርሱ ጋራ ሆነን ደግሞ እንወያያለን። አብራችሁን እንድትቆዩ እጋብዛለሁ። እንግዶቼ ራሳቸውን ያስተዋውቁንና ወደ ውይይቱ እንሄዳለን። እሺ፣ እኔ ማርታ ጸጋ ይባላለሁ። የስነ ልቦና ባለሙያ ነኝ። በአዋሪ ሙሉ እንግል ቤተክርስቲያን አመልካለሁ። እኔ ኢየሩሳሌም ንጉሴ ይባላለሁ። አዋሪ ሙሉ እንግል ነው ጌታ ነው ማመልከው። በግል ስራ ነው የምሰራው። ስሜ ቤተልሔም ፈቀደ ይባላለሁ። የመጣሁት ከቀጠና ሁለት ሙሉ እንግል ቤተክርስቲያን ነው። ማገለግለው አምልኮ ኳየር ውስጥ ነው። ስሜ ሩት አለማየሁ ይባላል። የመጣሁት ከገነት መብራት ኃይል ቸርች ነው። የማገለግለው በኳየር ነው። ስሜ ጽዮን ተካልኝ ይባላል። የመጣሁት ከማኔል ቸርች ነው። የቤት በቤት ነኝ። ስሜ መቅደስ ከድር ይባላል። የመጣሁት ከቀጠና ሁለት ሙሉ እንግል ቤተክርስቲያን ውስጥ ነው። እዛ ውስጥ በአምልኮ በዝማሬ ያገለግላለሁ። በተጨማሪም ደግሞ ኢሎራ የወንጌል መዘምራን ውስጥ አገለግላለሁ። የምሰራው የግል ድርጅት ውስጥ ነው። ከውይይታችን በፊት የስነ ልቦና ባለሙያ የሆነችው ማርታ የእያንዳንዳቸውን የስንት ወር ነፍሰ ጡር እንደሆኑ፣ በሆዳቸው ያለው ጽንስ ምን እንደሆነ ጾታው ትገምትልንና ከዛ በኋላ ነው ወደ ውይይቱ የምንሄደው። እንደማልሳሳት ተስፋ አደርጋለሁ። ይሁላችሁ ነው። ከዛ ልጀምርና ወደዚህ ልምጣ። እዚህ ጋር ስለማልሳሳት ነው። ሰባት ወር ሴት፣ አራት ወር ሴት፣ ስምንት ወር የሩት ወንድ፣ ዘጠኝ ወር የገባ ይመስለኛል ወንድ። አንድ ከሆነ ሁለትም ሊሆን ይችላል ብዬ ገምታለሁ። እንደው ትንሽ ጠርጥር ያለው መረጃ ደርሰኛል። ስምንት ሴት። አሁን ደግሞ እናንተ ኮንፈርሜሽን ትሰጧታላችሁ። እኔ ትክክል ነች፣ እኔንም ልክ ናት። ዘጠኝ ወር ነኝ። ዶክተር እንዳለኝ ከሆነ ወንድ ነው። የኔን ያው ጾታ አላወኩኝም። ወሩ ደግሞ ስድስት ወር ከሁለት ሳምንት። ያው እኔም ጾታ አላወኩኝም። ሶስት ወሬ ነው ከአንድ ሳምንት። ጎበዝ ነሽ፣ ጾታው ልክ ነሽ፣ ሴት ናት። ወደ ሰባት እየተጠጋው ነው። ያው ሰባት ነው ያልሽው አንቺ። ሊሆነኝ ነው፣ ትንሽ ጊዜ ይቀረኝ። ጾታ ስታውቁ ምን ተሰማችሁ? ያላወቃችሁት ማወቅ ያልፈለጋችሁበትን ምክንያት ማወቅ እንችላለን? ባለቤቴ ገመተው ወንድ ነው፣ እኔ ገመትኩት ሴት ነበር። እሺ። ያው ብቸኛ ሴት ስለሆንኩ ለቤተሰብ አንድ ሴት አመጣለሁ አስቤ፣ እህት እንድትሆነኛ አስቤ ነበረ። ያው እንግዲህ ሁሉም የእግዚአብሔር ፈቃድ ስለሆነ የሚመጣው ሁለቱንም ቢሆን ለመቀበል ያው ሬዲ ነበርን። ከዛ ያው ቼክ ስናደርግ ወንድ ነው። ያው ባለቤት ያሸነፍኳለ ማለት ነው። ደስ አላችሁ? ምንም ቅር አላለሽ? አዎ፣ ያለኝ ነገር የለም፣ ደስ ብሎኛል። እሺ፣ መች ነው ያወቅሽ? አምስተኛ ኦሬዲ እያለን መሰለኝ ያወቅኩ እና የመጀመሪያ ዲስ ስለሆነ ወንድም ቢሆን ሴትም ቢሆን ችግር የለብኝም ነበረ። ግን ደግሞ ሞር ባለቤቴ ወንድ ቦል እንደተወለደለት አስበው ብቻ ደስ ይለው ነበር። ሴት ግን ሲሆን በጣም ሞር ደስ ብሎታል። እኔ ደግሞ የመጀመሪያ ልጅ ወንድ ቢሆን ብለሽ ነበር? አዎ። ስታቂ የተሰማሽ ኖርማል ፊሊንግ ነው? እንደው ቅር ነገር? አዎ። ግን እንትን ነው መጀመሪያ ጊዜ ማወቅ አልፈለኩኝም ነበረ። ከዛ በአጋጣሚ እያወራችኝ ከዛ ታወቅኩኝ ማለት ነው። እና በቃ ደስታ ነው ግን የተሰማኝ። እሺ። ማወቅ ያልፈለጋችሁበትም ምክንያት ነው ያንቺ የምንሰማው፣ ምክንያቱም አናቅም ብለሽኝ። አዎ። ማለት ስቲል ማወቅ አንፈልግም። እግዚአብሔር በወቅቱ የሚሰጠንም በጸጋ መቀበል ነው ብለናል። ቢሆን የምትመኙት ግን ቢሆን ደግሞ ብለን የምንመኘው አለ። ስሙ ለውጥተን ጨርሰናል። እሺ። ሙሉ ለሙሉ እርግጠኛም ነን
ነው ብለን ሁሉ እንከራከራለን ከዛውሽ ጋርና ለኛም ሰርፕራይዝ እንዲሆን ነው ማትነግሪን ምንድነው አሁን እናንተ ገምታችሁ የምትጠብቁ እኛ ገምተን እየጠበቅን ያለ ነው ወንድ ነው ኦኬ እሺ አመሰግናለሁ እኔ ያው ገና ስለሆንኩ ነው ያላወቅኩትኝ አሁን ከእንግዲህ ባቅም ምንም ቢሆን በጸጋ አቀበላለሁ ምክንያቱም የመጀመሪያዬ ነው እኔ ጾታውን ያወቅኩት አራተኛ ወር ላይ አልትራሳውንድ ለመለሳት ስገባ ነበር ጠይቄ ያወቅኩትና ለምንድነው ማወቅ የፈለክሽው ምናም ብሎ ጠይቀኝ አልትራሳውንድ የሚያነሳኝ አይ እንዴው ለማወቅ ነው እኔ ያልኩት እኔ ግን አስጄ ነው የመጣሁት ኦኬ አራተኛው ላይ ማለት ነው ምን ነበር ያሰብሽው ምናም አለኝ ወንድ ነው ያሰብኩት ግን ችግር የለውም ምንም ቢሆን ምናም አልኩት እንግዲህ አልተሳካልሽም ሴት ናት አለኝ ማለት ነው እውነት ምናም አልኩት አዎ ምን ነው አይ እሺ ብዬ ጨርሼ ወጣው ማለት ነውና አይ ሄጄ ለባለቤቴ ስነግረው በቃ በጣም ዘለለ ደስ አለው በጣም ሴት ልጅ ይፈልግ ነበር የመጀመሪያ ልጅ ሴት ልጅ እንድትሆን እና ይሄን ይመስላል ምክንያቱ ይታወቀ የመጀመሪያ ልጅ ሴት እንድትሆን ይፈልገበት አዎ ማለት ሴት ልጅ የመጀመሪያ ሴት ልጅ ከሆነች አንቺን የምትመስል ሁለተኛ ማየት ስለሚፈልግ ነው በጣም ስለሚወደኝ ነው መሰለኝ እንደዛ ነው እሺ እሺ እግዚአብሔር ይመስገን ከቅብብሎሽ ጋር ሪሌትድ ወደ ሆኑ ታሳቦች ነው ወሬ የገባን ምን መጣውና እርግዝና ማለት ላንቺ ምንድነው የሚለውን ያንዳንዳችሁ ተነግሩናላችሁ ለኔ እርግዝና ማለት ልጅ በማህፀን ውስጥ ማለት ማለት ነው ለኔ እርግዝና ማለት ሰው እንደ መጽሐፍ ቅዱስ ምንስት ሰው በንጹህ ጋብቻ ከተጋባ በኋላ በወንድና ሴት ግንኙነት የሚፈጠር ሂደት ነው የማስበው አ በዛ ሂደት ውስጥ የሚፈጠር አንዱ የእግዚአብሔርን በረከት እናገኝበት መንገድ ነው ማለት እንችላለን ለኔ እርግዝና ማለት እግዚአብሔር ትውልድን የሚያስቀጥልበት ትክክለኛና ጊዜውን በተጠበቀ በሁለት ተቃራኒ ጾታዎች የሚደረግ በጋብቻቸው መሃል የሚፈጠር ትውልድን ማስቀጠያ መንገድ ወይም ሂደት ነው ይገልጻል። እርግዝና የተሰጠን ከእግዚአብሔር የተሰጠን ጸጋ ነው። እድለኝነትም ነው። እንግዲህ እርግዝና እንደዛ ነው ማሰብ እድለኝነት። ለኔ እርግዝና ማለት የእግዚአብሔር ጥበብ መታያ ወይም መገለጫ ብዬ ነው ማስበው። ዩኒክ ያስፈልናል ማለት አንዳንዴ ሴት በመሆናችን በራሱ ብዙ ቻሌንጆች ስላሉ ብዙ ደስ የማይሉ ነገሮች ያው እናሳልፋለን። ግን አብይ ጥበብ በራሱ በእኛ ውስጥ ማለፉ አንዱ ዩኒክ ሴትን ዩኒክ የሚያድርጋት ነገር ይመስለኛል። እግዚአብሔር ይመስገን እውነት ነው። እርግዝና በጣም ልዩ የሆነ የእግዚአብሔር በረከት ምንካፈልበት መንገድ ነው። ደግሞም የእግዚአብሔርን በጣም ረቂቅ ጥበብ መገለጫ መንገድ ነውና አንዳንድ ሰዎች እንደ ሸክም ይቆጥሩታል። አሁን አሁን ባደጉት በሰለጠኑት በሚባሉት ሀገሮች መውለድ የፋራ ሆኗል ማለት በቃ ኢቨን ማህፀን ጋብቻውን ፈልገውት ግን መውለዱን ለሌላ ሰው አሳይመንት እስከ መስጠት ድረስና ግን በጣም በጣም እኮ ሚደንቅ ነገር ነው። እግዚአብሔር በእኛ ውስጥ ያደረገው የእግዚአብሔር ቸርነትም ነው። የምስጋናም የትልቅ የምስጋና ምክንያት ነው ማለት ይሄን ረቂቅ የሆነ ተአምራቱን በእኛ ህይወት ውስጥ አሳልፎ ሰርቶት መግለጡ ሊያስደንቀን ሊያስደስተን የምስጋናም ምክንያት ሊሆንልን ይገባል እንጂ በርግጥ ያው ለውጦቹ ወደ ማጉረምረም ብዙ ሚገፉ ወደ ምሬት ብዙ ሚገፉ ቢሆኑም ደግሞ ያንን ፓርት ደግሞ አስበው እግዚአብሔርን ለማመስገን ጊዜ ማውሰድ ያስፈልጋል። ለህቶቻችን በየቤታችሁ ያላችሁ በእውነት እግዚአብሔርን ልታመሰግኑት ይገባል። እውነት ነው በጣም ቻሌንጂንግ ነው የሚከባብዱ ጊዜዎች ታሳልፋላችሁ። ግን ደግሞ እግዚአብሔርን ልታመሰግኑ ልታደንቁት የሚገባ ምዕራፍ ነው። እግዚአብሔርን ከልባችሁ እንድታመሰግኑና በረታታችኋለን። በጣም እግዚአብሔር በዚህ ምክንያት ሊመሰገን ይገባል። አንዱ የተነሳው ነገር ደግሞ እግዚአብሔር ትውልድን የሚያስቀጥልበት መንገድ ነው። ለሆነ ዓላማ ወደዚች ምድር የሚያመጣውን ሰው በእኛ የሚያሳልፍበት ስለሆነ በጣም ልንደነቅ ልናመሰግን የሚገባ ነገር ነው። እርግዝና ልጅ ማለት የእግዚአብሔር ስጦታ ብቻ ስለሆነ
በደስታ ወንድም ሲሆን ሴትም ሲሆን በሙሉ ደስታ ለመቀበለው የሚገባ ነገር ነው። እግዚአብሔር ይባርካችሁ። ጥሩ ነው ያላችሁበት ማለት እንደው የተማረረ እንደው ምን አለበት የመጀመሪያ ልጅ ስለሆነ ደሞ በነገራችን ላይ ሁላችሁም የመጀመሪያ ጽንስም ስለሆነ በጣም በጉጉት ነው ጾታ እንትን የሚባለውና እግዚአብሔር ይመስገን። ጥሩ ያመሰግናችሁ ስላላችሁ ደስ ይላል። ግን ደግሞ ነፍሰ ጡር ሲሆን የሆነ የሆርሞን ለውጥ አለ። በፊት መታቋትን መቅደስን በፊት መታቋትን ኢየሩሳሌም አይደለም አይደል የሆነ የተለወጠ ነገር ታገኛላችሁ ራሳችሁ ማንነታችሁ ላይና ምን ምን አይነት ለውጥ አያችሁ? ደግሞስ እንዴት ማኔጅ አደረጋችሁት? እሱን ደግሞ ልታካፍሉ። እኔ ያን ያህል የባህሪ ለውጥ ብዙ አላየሁም እኔ ራሴ ላይ። ያው የመጀመሪያ አካባቢ 3 ወር እስከሆነ ድረስ በተለምዶ ህመሞች ይኖራሉ፣ ማቅለሽለሽ፣ ምግቦች አለመቆየት፣ ብዙ ምግብ አይስማማም አይነት ነገር፣ እንደሱ አይነት ነገር ትንሽ ገጥሞኝ ነበር። እስከ 3 ወር ድረስ ትንሽ ተቸግሬ ነበር። ጧት ጧት ላይ በተለይ ትንሽ ከባድ ነበር እና ያው አንዳንድ ሰዎችን ምን ማድረግ እንዳለብኝ ጠይቄ እዛ ዶክተሮችንም ጠይቄ እሱን ጊዜ ማለፍ ችያለው። ባለቤቴ የሚረዳኝ ነበር፣ በዚህ ያግዘኝ ነበር። ጧት ላይ ቅድሚያ በመነሳት ማድረግ የሚገባውን ለኔ ያደርግልኝ ነበር። በተረፈ ይሄ ባህሪ አልተለወጠም። ምን እስካሁን እንደዛ ነው። እንግዲህ እሱንም ስጠይቀው የነገረኝ አዲስ ባህሪ የለም። ይሄ ብቻ ነው እኔ እስካሁን ያየሁት። እንዳለችው እህቴ ከአንድ እስከ 3 ያለው በጣም አስቸጋሪ ነበረ። አንዳንዱ ደስ እያለው ምንም ሳያስበው 3 ወር ሙሉ ያልፈዋል እስከ 9 ወር። እኔ ግን የተቸገርኩበት ምንድነው በጣም ይርበኛል። ሲርበ ማለት ያወቅኩትም እርግዝናዬን ያወቅኩት ቶሎ ብዬ አይደለም፣ ዝም ብዬ ጧት ስነሳ እንጀራ መብላት ነው የምፈልገው እና እኔ አርግዣለሁ ብዬ አላሰብኩም ነበረ እና አንድ ጊዜ እናቴ ጋር ሄጄ ጎመን ሲቀቀል በጣም እንትን አለኝ፣ ውስጤ ተረበሸ። እስቲ ለምን አልሄድም ብዬ ቼክ አደረግኩኝ፣ ሽንቴን ብቻ ቼክ አደረግኩኝ። ከዛን አወቅኩትኝ። ካወቅኩት በኋላ እነዚህ ምግብ ሲሰራ ሽንኩርት ሲበስል በጣም ያመኝ ነበረ፣ እንጀራ ሲጋገል እንፋሎቱ ያመኝ ነበረ፣ ሌሊት በጣም እቸገር ነበረ፣ በልቼ ምግብ አይቀመጥልኝም ነበረ። ግን እንዴት አለፍሹ ለምትኝ ደግሞ እግዚአብሔር ብርታት ሆኖኛል። በእርግጥ እግዚአብሔር ብርታት ሆኖኛል። ከጎኔም ባለቤቴ ሌሊት በመነሳት የሚያስፈልገኝን ውሃ ካልጋ ላይ ወርዶ ውሃ ያቀርብልኛል። በጣም እንትን ነበር፣ ይሳቀቅ ነበረ። ወንዶች ላይ ይሄ ነገር በጣም አንቺን ራሱ ያስጨንቅሻል። አንዳንዴ እያስመለሰኝ እንኳን ለመሸፈን ሞክራለሁ። በቃ ማለት አንተ እዛኛው ቤት ሁን እለዋለሁ ማለት ነው። በጣም ይጨነቃሉ እነሱ፣ ከኛ የበለጠ እነሱ ይጨነቃሉ። ያለፍኩት ግን በእግዚአብሔር ብርታት ነው፣ በሰው አይቻልም። እኔም ያን ያህል አልተቸገርኩም። ኖርማሊ ያው ከአንድ ወር እስከ 3 ወር ያለው ንጋርም የማቅለሽለሽ ስሜት ነበር። እንዴት ተወጣሻቸው ደግሞ ለሚለው ያው ከማይመቸኝ ነገር ራሴን እያራኩኝ ነው። ለምሳሌ ሽንኩርት ሽታ በጣም ይከብደኛል። ስቲል ሽንኩርት ሽታ አይመቸኝም። እነሱ ነገሮች ያው ማንም አልነበረም፣ ባለቤቴ ይረዳኝ ነበረ ያንን ከበር በማድረግ ሽታውን፣ ሽንኩርቱን፣ ፕሮሰሱን እንትን በማለት ማለት ነው። የባህሪ ለውጥ ኖርማል ሆነን የሆነን ነገር ማለፍ እንችላለን። አይ ቀላል ነው ብለን ማለፍ እንችላለን። እኔ ላይ ግን የፈጠረብኝ ነገር ምንም ማለፍ አልችልም። መናገር ካለብኝ ያንን ነገር እዛው መናገር። እዛው የምትናገሪው ምን አይነት ነገር ሲሆን? ይሄ ቶሎ ትንሽ ነገር ቶሎ ያበሳጫል። ልለፈው ብለሽ ይሄ ውስጥ እሺ ከንክንሻል በቃ ካልተናገርሽ እረፍት የማይሰጥሽ ትንሿ ነገር እኮ ነሽ። ግን ይሄ አያይዞ የሚያመጣው የባህሪ ለውጥ ስለሆነ ፈልጌው አይደለም፣ ግን በትንሹ ለምን እንዲሆነ ለምን እንዲህ ያለሆነ ምናምን ብለሽ የምትናገሪያቸው ነገሮች አሉ። እነሱን በቃ እግዚአብሔር በኛ ውስጥ ያስቀመጠውን በረከት የምናቅፍበትን ተስፋ ያንን እያደረግን ሁሉን ነገር እንረሳለን፣ ህመሙንም እንረሳለን። ያው ያ ከእግዚአብሔር ብርታት የተነሳ ነው እና በዛ እንጽናናለን፣ ወደፊት እንቀጥላለን ማለት ነው። እግዚአብሔር ይመስገን። አሜን። እሺ፣ እኔ ጋር ያው እኔ 9 ወር ሙሉ ማለት እችላለሁ ብዙ የተለየ እንትን አልነበረኝም። ግን የመጀመሪያው 3 ወሩ አካባቢ የዶደራንት ሽቶ ምናምን
ሎሽን ኦቨርሽታ ያለው ምናምን ደስ አይለኝም ነበር። ግን ከዛ በኋላ እነዛን ነገሮች እየለመድኳቸው መጣው። አሁን ላይ ምንም ያን ሳይድ ኢፌክት የፈጠረብኝ ነገር የለም ማለት ነው። ሌላው ረሃብ የተባለው ነገር እኔ ላይም አለ፣ ስቲል አለ። ሌሊት ላይም ይርበኛል፣ ጠዋት ላይም ይርበኛል። እንደዚህ ቶሎ ቶሎ ይርበኛል። እሱን ያው ማኔጅ ማድረጉ ቀላል ነው ማለት ያው ቢከብድም ደረቅ ነገር ምናምን አልጋ አጠገብ በማስቀመጥ ትሪት አድርጌያለሁ። ሌላው ትንሽ አግሬሲቭ መሆንባቸው ከባህሪ ጋር በተያያዘ ቶሎ የመናገር የመናደድ ምናምን ስሜቶች ነበሩ። አሁን ጠፍቷል ማለት ይቻላል። ያው አዳፕት እያደረግን በሄድን ቁጥር ነገር ይሄንን አሁን የመጀመሪያም ስለሆነ ኖርማል ለማድረግ ይከብዳል እና ያው በብዙ ልምምድ ያው አሁን ላይ ቀርቷል ማለት እንችላለን። እኔም ትንሽ እስከ 4 ምናምን ጊዜ ድረስ ተቸግሬ ነበር፣ በጣም ተቸግሬ ነበርና ብዙ ጊዜ ሰው አይረዳሽም እና ህመም አይደለም ይላሉ እና ግን ለኔ ህመም ነበር የእውነት ማለት ነው። በጣም መብላትም አልችልም፣ ወደ ሰውነት ምግብ ስለማይገባ መቀመጥ አልችልም፣ ያዞረኛል። ስተኛ መራሱ ራሴን እንት እስታለሁ ራሴንና በጣም ከብዶኝ ነበር የመጀመሪያው ጊዜ ወራቶች ላይ ማለት ነውና ደስታችንን ራሱ እንትን ይልብናል ይቀንስብናል። እና እኔ እስማሚ ቺል ወለድ እንጂ ላለው ይሄን ወለድ እንጂ ድጋሚ ጤንነት በጣም ናፍቆኝ ነበር። ምግብ መብላት ምግብ ማጣጣም በጣም ናፍቆኝ ነበርና እኔ በእንደዚህ አይነት መንገድ ነው ያለፍኩት። አሁን ይሄ ያለ መብላት ምናምን ይሄ መድከም ምናምን ሳይሆን ፊዚካሊ ነው እንትን እና ግን ሞር እንትን አሁን ልጄን ለማየት ነው ናፍቆቴ። እግዚአብሔር ይመስገን። ነፍሰ ጡርነት ሲታሰብ የባህሪ ለውጥ በጣም ኮመን ነው። ያው አብዛኛው መጋነንና መጠኑ ነው እንጂ የሚለያየው በማንም ሰው ላይ ለውጥ የግድ ነው። ያ ለውጥ ሲመጣ ግን ማለት በአንድ በኩል በጣም ደስተኛ መሆን አለ። ምክንያቱም አዲስ ነገር ተአምር የሆነ ነገር በህይወታችን እየሆነ ስለሚሆን በሌላ በኩል ደግሞ የሆርሞኑ ለውጥ የሚያመጣው መጨነቅ፣ መረበሽ፣ ደስታ ማጣት ማለት የተደበላለቁ ብዙ ስሜቶች ነው የምናስተናግደው። ባለሙያችን ደግሞ የተወሰነ ነገር በሱ ላይ ትጨምርበታለች። ግን ያ ለውጥ በሚሆንበት ጊዜ በቅርብ ያሉ ሰዎች እገዛ በጣም የሚያስፈልግበት ጊዜ ነው ነፍሰ ጡርነት ማለትና እሱን እንድትረዷቸው ባሎች እንድትረዷቸው እንድታበረታቷቸው የተለያዩ ስሜቶችን ስለሚያስተናግዱ አይዟችሁ እንድትሏቸው እየሆነ ያለው ነገር ትልቅ ተአምር እግዚአብሔር የሰራው ነገር ስለሆነ ደስታቸው ላይ ምስጋና ላይ እንዲያተኩሩ እንድታግዟቸው እናሳስባችኋለን። ግን ደግሞ ከሙያው አንጻር ደግሞ ያሉትን ተጨማሪ ስሜቶች ማርታ ትነግረናለች። በቅብብሎሽ ብዙ ነገር ተናግረዋል ማለት ኤክስፒሪየንስ ያረጉ የነበሩት ለውጦች ሁሉም ኦልሞስት ለውጡ ነበራቸው። ይብዛ ይነስ መጠኑ ይለያይ እንጂ ልክ ከወትሮ ከነበረባቸው የተወሰኑ ለውጦችን አይተዋል ወይ ደግሞ ከበድ ያሉ ለውጦችን አይተዋል። ብዙ ጊዜ እንዳባባል ይሄ ሳይንሳዊ እኮ አይደለም ይባላል አይደል? በልምድ ነው አንዳንድ ሰው እንደዚሁ በቃ ካረገዘ ልክ ሊያምረው እንደሚገባ ወይ ባህሪውን መለወጥ እንዳለበት እንደሚታሰብ አይነት ሰዎች ሊረዱ ይችላሉ። ግን ይሄ ሳይንሳዊም ነው ማለት ይሄ ነገር የሚከሰተው ቅድም ሮሚም እንዳለችው ውስጣችን ባሉ ሆርሞኖች ምክንያት ነው። የእርግዝና ሆርሞን የሚባሉ አሉ፣ ፕሮጀስትሮን፣ ኤስትሮጅን የሚባሉ በጣም ከፍ የሚሉ ማለት ነው። በእርግዝና ወቅት በጣም ከፍ ይላሉ። የእነሱ ከፍ ማለት ደግሞ በጣም አስፈላጊ ነው። ያ ከፍ ማለቱ ግን የሚያመጣው ደግሞ ሌላ ተጽዕኖ አለ። አሁን የጠቀሳችሁት ነገር ከምግብ ጋር ተያይዞ አምሮት ሊያስከስት ይችላል፣
በጣም ቶሎ ቶሎ መራብ፣ ደግሞ ማቅለሽለሽ፣ ማስመለስ። ይሄ በተለይ ከማቅለሽለሽ ከማስመለስ ጋር ተያይዞ ብዙ ጊዜ መብላትም ወዳለ መፈለግ፣ ደግሞ አንዳንድ ሰው የምግብ ፍላጎት ደግሞ በጣም ይወርዳል። ልክ እንደየሰው ይለያያል። አንዳንዶች በጣም ሲያስበላቸው ሌሎች ምግብ በጣም አያስፈልጋቸው። የምግብ ጣም መቀየር፣ በፊት ምትበይ ጎመን ጎመን ላይልሽ ይችላል ምትበይ ጎመን። አንዳንድ ሰዎች ጋር ሁሉም ጋር አንድ አይነት አይደለም። እነዚህ ሁሉ ነገሮች ይከሰታሉ። ባህሪ ላይ ባህሪ ለውጥ ያመጣል። ቅድም እንዳላችሁት ውስጥ ያለው ሆርሞን ከፍ ሲል በቃ በጣም ሴንሲቲቭ የመሆን ነገር ይኖራል። ያው በቅርብ ባሎች ቤተሰብ ላይ ከጓደኛ ጋር ስራ ቦታ አይነት ግጭቶች ድረስ እስከ መድረስ በጣም መነጫነጭ አይነት ነገሮችም ሊኖሩ ይችላሉ። እንደው ወደ አምሮቱ ስንመጣ አምሮቱ አንድም ሰውነታችን ውስጥ የሚያድግ ልጅ አለ። ያ ልጅ ሙሉ በሙሉ የምግብ ፍላጎቱን የሚያሟላው እድገቱን ለእድገቱ የሚያስፈልገውን ምግብ የሚያገኘው ከእናቱ ብቻ ነው። ሌላ ምንም አይነት ምርጫም ምንጭም የለውም። ማለትም እሷ ስትበላ ይበላል፣ እሷ ካልበላች አይበላም ነው። ስለዚህ ሰውነታችን በጣም የሆነ ለውጥ ይፈጠራል ማለት ነው። ሰውነታችን ውስጥ የምግብ ፍላጎት ይሄ መፈለግ ብቻ ሳይሆን ብዙ ምግብ ያስፈልጋል ለልጁ። ብዙ ብቻ ሳይሆን የተመጣጠነ የተለያዩ አይነቶች ምግቦች ያስፈልጋሉ እና እሱ ራሱ የሚያመጣቸው ለውጦች አሉ። ይሄ ከአምሮት ጋር ብዙም ከመብላት ጋር ቶሎ ቶሎ ከመራብ ጋር የተያያዙ ምልክቶች በአብዛኛው ከልጁ እድገት ጋር የተያያዘ ነው። ሌላው ብዙ መብላት አሁን አንዳንዴ ማለት በቶሎ ቶሎ መራብ ብዙ እንዲበላ ያደርጋል አይደለ? ጥሩ ነው ስለሚያስፈልግም ምግቡ ማለት ነው። ግን አንዳንዴ ደግሞ የአምሮት አይነቶች አሉ። አንዳንድ ሰው ሁሌ በቃ በጣም ጣፋጭ ነገር እኔ እርግዝና ወቅት ጣፋጭ ነገር ነው የሚያምረኝ የሚላለ የሚያቃጥል ነገር የሚመር ነገር እኔ ደግሞ እንደዚህ ፋስት ፉዶች በርገር ምናምን አይነት ነገሮች የሚል ሰው አለ። ይህ የሰው ውሳኔ ሳይሆን የውስጥ እንትን ነው፣ ከውስጥ የሚመጣ ነገር ነው። ሆኖም ቆም ብሎ ደግሞ ለልጄ ምን ያስፈልጋል የሚለውን ነገር ደግሞ ማሰብ ያስፈልጋል። ብዙ መብላት ማለት በቃ በቂ ምግብ አገኘ ማለትም ላይሆን ስለሚችል ማለት ነው። ብዙ ጊዜ እርግዝና ወቅት ላይ ሚነራልስ፣ ቪታሚንስ፣ ደግሞ ፕሮቲን በጣም ያስፈልጋል ይባላል። እነዚህን ነገሮች ከምን ምግብ አገኛለሁ? በደንብ ዝግጅት ያስፈልጋል፣ ፕላንም ያስፈልጋል። ከእርግዝና በፊት ምን ያህል ሰውነቴን ማዘጋጀት አለብኝ ሁሉ ነው የሚባለው ማለት መሆን ያለበት። የውፍረት መጠን፣ የክብደት መጠን፣ አመጋገብ ዝግጁ ነኝ የሚለው ጀምሮ ክትባቶች ከማርገዝ በፊት እንኳን እነዚህ ጥንቃቄዎች መወሰድ አለባቸው። ከተረገዘ በኋላ ደግሞ በትክክል እነዚያ ምግቦችን እያገኘ ሆነ ወይ? ቀላል ስለሆነ አይደለም ይሄንን የምለው፣ ከባድ ነው። ግን ደግሞ ልጃችን ነገ በጣም ሰክሰስፉል እንዲሆን፣ በአካሉ ብቁ እንዲሆን፣ በአእምሮ ብቁ እንዲሆን፣ ግንኙነት ሁሉ ነገር ጥሩ እንዲሆን ስንፈልግ ደግሞ የሆነ ኤክስትራ መሄድ ያለብን ነገር ሊኖር ይችላል ማለት ነው። አእምሮትም ሲኖር አእምሮ ሁሌም ሚጥሚጣ ብቻ አንበላም ማለት ነው። ለአምሮታችን እንበላለን፣ ግን ደግሞ ሌሎች ነገሮችን እናሟላለን ማለት ነው። ባላንስድ እንዲሆን እኩል እንዲያገኝ እና እነዚህ ነገሮች አሉ። ግን ይሄ ሳይንቲፊክ ነው። እንደው በዓለም ደረጃ የተጠና ጥናት ከ50-90% ያሉ እርጉዞች አምሮትን ያውቁታል ይባላል። ይሄ ግን የተጠናው በኢትዮጵያውያን ብቻ ነው? ነጮች አያምራቸውም የሚል ነገር ሰምቻለሁ። እንደውም ብዙ ስለ አምሮት ብዙ ጥናት የለም ኢትዮጵያ ውስጥ። እንደዚህ በጣም ብዙ እኔ ያየኋቸውም ጥናቶች የውጭ ጥናቶች ናቸው። እንደውም ይሄ 50-90% የሚለው አሜሪካ ውስጥ የተጠና ጥናት ነው። ከ50-90% ሴቶች ያምራቸዋል፣ አምሮትን በደንብ ያውቁታል በእርግዝና ወቅት ማለት ነው። እነዚህ ነገሮች እሺ፣ እስቲ ወደ እናንተ ልምጣና ከአምሮት ጋር ተያይዞ የሚሆን ከአምሮት ውጭ የሚሆነ ማትረሱት በዚህ በእርግዝናችሁ ጊዜ ያሳለፋችሁትን ገጠመኝ እስቲ ብታካፍሉን። አንዳንዱ ላይ እኛም ደርሰንበታል አይደል? አንዳንዶቻችን አንዳንድ አምሮት ላይ። ስለዚህ እስቲ ሼር አድርጉን እሱን። መነጫነጭ ስተቀር አማርኛ እያቋላችሁ ችግር። እኔ በጣም የሚገርመው ነገር ፒዛ አማርኝና ድንገት ለባለቤቴ ስደውልለት የማይመች ቦታ ነበር የነበረውና
ያው ውጪና አልጋብዝሻለኝ እኔ ደግሞ ቤት ውስጥ ቁጭ ብሎ መብላት ነበር ያማሪ። ከዛ በቃ ያንን አለመመቻቸት እኔ በምድነ ከበር ያደረኩት ራሴ ሰርቼ ራሴ ቶሎ ያንን አምሮስ መሸፈን ነበርና እንደምንም በየሰራውትና ሰርቼ ከጨረስኩ በኋላ ልበላው ስቀርብ አስጠለኝ። ወይ በቃ ሙሉ ፍሬስ ዳምሪን በልቻለሁ፣ ጉበት አምሪን በልቻለሁ፣ ምግቦች ብቻ ያምሩኝ ነበር። የድርቆሽ ፍርፍ ሰርታ አብልታኛለች። አንዴ ትደጋገፋላችሁ አጣቀማላችሁ። ያማረኝ እንዴት ነው ኤምቢሲ 2 እያየሁኝ ማክዶናስ ማስታወቂያ መጣ። ማክዶናስ ማስታወቂያ ሲመጣ ልጁ ይገምጣል በቃ ከዛ ቁጭ ብዬ እኔ የምበላው ድርቆሽ ፍርፍር ነው በማንኪያ ማለት ነው። አምላኬ ሆይ እና እንዴት ብዬ ያን የሚበላው ምግብ ብቻ ሰው አምጥቶ ጠረጴዛ ላይ እንዲያስቀምጥልኝ ነው የፈለኩት። ውጪም የሚለኝ አብረን እንሂድም የሚለኝ አልፈለኩም። ብቻ ግን ሲያምርሽ ቁጭ እንዲደረግልሽ ነው እንጂ የምትፈልጊው ፕሮሰስ እንዲኖር አትፈልጊም። እውነት ነው ያየሁት ይህን ነው። አጋጣሚ ነው እሱም አልተመቸውም። በርገር ሳልበላ ቀርቷል። አዝኛለሁ። እና የጾም ወቅት ነው ይሄ። ጋዝ ላይት ነው የሚባለው አይደል? ሌላ ስም ይኖረው አላውቅም። በጣም በቃ አምሮኝ ነበር። የሆነ ጊዜ ከባለቤቴ ጋር በልተን ነበር እና እሱን ደግሞ ማግኘት ፈልጌ የጾም ወቅት ነው። በየሆቴሉ እየገባን ጠየቅን፣ የለም በቃ እየሄድን እሱ በዛ እኔ በዚህ እየገባን ጠየቅን፣ የለም። እና መጨረሻ ላይም በቃ በጣም ተበዛቼ ምናምን ስጋ ቤቶች እንኳን በቃ ምንም ስጋ የለም ሰርተን እንኳን ቤት ውስጥ ለመብላት እንደዛ እንኳን አስበን ስጋ ቤትም ስጋ የለም። ምክንያቱም ያው እንደነገርኳቸው የጾም ወቅት ስለነበረ ማለት ነው። እና በጣም ተበሳጭቼ ያው ሴት እርጉዝ ሴት የአማራትን ነገር ካላገኘች ሽታ የሚባል ነገር አለ አይደል? በተለምዶ ፊቴን ነው ምነካው ምናምን እያልኩ አስፈራራው ነበር። ሽታው ፊቱ ላይ እንዲሆን እያልኩ ፊቴን ነው ምነካው ካላገኘ። እሺ፣ ግን አሁን ይሄ ምልክት የሚባለው አሁን ሽታ ያማረን ነገር ሳንበላው ስንቀር እጃችን ያረፈበት ቦታ ላይ ምልክት ይወጣል የሚለው ነገርስ ሳይንቲፊክ ነው? ጠቃሚ ያልሆኑ ወይ ደግሞ ጉዳት ያላቸው አላስፈላጊ የሚባሉ አይነት አምሮቶች አሉ። አሁን ቅድም ከተነሱት መካከል እንደ አፈር፣ አልኮል የመሳሰሉት ነገሮች፣ አንዳንድ ፋስት ፉዶችም ጭምር እነዚህ ሬርሊ አምረው ቢበሉ ግድ የለም ግን እንደዚህ ኮንስታንትሊ ሁሌም የሚያምሩ ሆነው ሲበሉ ፋስት ፉዶች በተለይ ጉዳት ይኖራቸዋል ማለት ነው። ያው በጣም ንጹህ ምግብ ነው ነፍሰጡር ልታገኝ የሚገባት፣ ምክንያቱም መታመም ለሷ ትክክል ጥሩ ስለ አይደለም ማለት ነው። መድኃኒት መውሰድ አትችልም። ንጹህ የሆነ ምግብ ነው ማግኘት ያለባት። እሱ ነገር አለ። ስለዚህ መቼም ያው ሁሉንም ያማረን ነገር መውሰድ ላይገባ ይችላል ማለት ነው። ከባድ ነው ስሜቱ። ግን ቢሆንም ደግሞ የሚያመጣው ተጽዕኖ አስቦ ደግሞ ማንወስዳቸው ምግቦች ሊኖሩ ይችላሉ ማለት ነው። አፈር ብዙ ጊዜ የሚያምራቸው ሰዎች ከአይረን እጥረት ያለባቸው ሰዎች ናቸው። እርጉዞች በጣም ለአይረን እጥረት የተጋለጡ ናቸው። ቢቻል ከማርገዝ 3 ወር በፊት፣ በጣም ካልተቻለ ግን ልክ እርግዝናው እንደተከሰተ ጀምሮ አይረን ሰፕሊመንት የሚባል ወይ ደግሞ አይረናችንን የሚሞላ ዶክተሮቻችን ክትትል የምናደርግበት ቦታ የሚሰጡን መድኃኒት አለ። እሱን መውሰድ በጣም አስፈላጊ ነው። ምናልባት እንደዛ የሚያምራቸው ሰዎችም ካሉ ሐኪማቸውን ማማከር፣ ሐኪማቸውን ማየት ተገቢ ሊሆን ይችላል። ደማቸውን መለካት፣ ደማቸው ውስጥ ያለውን የአይረን መጠን ማየት ተገቢ ነው። ምክንያቱም በጣም አስፈላጊ ከሆኑ ነገሮች መካከል አይረን ለሕፃን እድገት በጣም አስፈላጊ ነገር ስለሆነ በጣም ምግብ ማስፈለጉ ውስጣችን ለማማርም እንደ ምክንያት ሊጠቀስ ይችላል። እንደ ምናልባት ስለ ሽታና ልክ አንዱ እርጉዝ ሸቷት አምሯት ካላገኘች ሽታ ገላ ላይ ይወጣል ልጆች ላይ። እኔ ብዙም ብለው ነገር የለም። እኔ እንጃ ሳይንቲፊክ ስለመሆኑም እርግጠኛ አይደለሁም። ግን ዝም ብዬ ሳስብ ያው እንደው የተለምዶ ነገር ይመስለኛል። ምክንያቱም ያው ብዙ ጊዜ ብዙ እናቶች ቶሎ ቶሎ ያምራቸዋል። ያው ሙሉ ከለር ይቀየር ነበር ማለት ነው የብዙ ሕፃን።
በቅብብሎሽ